سلام سلام ودي تملكا جو تشاتشين أحمد يبالا لهم يا يونيفرسي فريش ماتماتيكس نيجا ينو يمن نجني يوم عليك نو لايك شير سبسكرايب مارك مارك دايت راسنو يمن نلو بس يا هكذا نمي ماستوا سي من فلقة هنا كرام دينو لا أصلا ده أكل فيزيكس بدل نيازة جاجنو تمل لا يونيفرسي تماروش تقولوا ميتة جاجيس لو هنا يعني من مملكة تشلال لا شو مالك نو فور جنرال فيزيكس مالك نو جنرال فيزيكس سلمت توش دو مالك نو لا جنرال فيزيكس أصلا عندي أكل فيزيكس بدل نيازة جاجنو فيديو سلال يعني من مملكة تشلال لا شو مالك نو وده زاريو رساتش سنير من دينو زاري من مملكة هم دينو كلت كومبوند بروبوزيشنوش كل إكوفالنت ناتشو ميبارو من سوى نو يمنو نجار من مملكة تعلن كذا عندنا دمو كونفرس كذا إنفرس كذا كونترا بوزيتيف مالت سامن مالت مو يمنو من مملكة تعلن كذا بروبورتيسو بروبوزيشن من مملكة تعلن مالت نو كونيكتور وتشين مالت نو يعني من مملكة تنا ليكتشر أشين ننجار سالم مالت نو Okay, definitions in the malakat, two compound propositions, and you know, compound propositions, pinna cumibaro propositions, malatno, equivalent in the machano center, is said to be equivalent, and miran, is landem in the malakato malatno, if they have the same truth value for all possible combinations of the truth value of the component of the proposition in both P and Q, and miran, yamala, hullochum. በሁሉቹም ትሩዝ ቫልዩ እኩል ሲመጡ ማለት ነው ሁሉቹም ፖሲብል ኮምቢኔሽን ማለት ለምሳሌ ሁለት ከነበሩ ሁለት ፖሲብል ሁለት ከነበሩ ፖሲብል ኮምቢኔሽናቸው አራት ነው የሚሆነው አይደል አራቶቹም ተመሳሳይ መምጣት አለባቸው ትሩዝ ቫልዩ ማለት ነው ስንሰራቸው ማለት ነው ለፒም ለኪውም ስንሰራቸው ማለት ነው ያ ማለት ይሄ ፒ የሚባለው ግን አንድ ፕሮፖዚሽን አይደለም ኮምፓውንድ ይሄ ለብቻው ኮምፓውንድ ነው ይሄ ለብቻው ኮምፓውንድ ነው ማለት ነው ስለዚህ ይሄንን ታሳቢ አድርጉልን ማለት ነው ኦኬ ከዛ ምንድነው እናረጋው በዚህ ጊዜ ኢኩቫለንት የሚሆኑት መቼ ነው ስንል ትሩዝ ቫልዩ ኦፒ እና ትሩዝ ቫልዩ ኪው እኩል ሲሆኑ ማለት ነው እኩል ከሆኑ እነዛ ኢኩቫለንት ናቸው ብለን እናወራለን ማለት ነው ከዚህ ቀደም ኤግዛምፕል ሰርተናል ምርጥ የሆኑ ኤግዛምፕሎች ማለት ነው ከዚህ ሌክቸር ቀደም ብለን ማለት ነው ከዚህ ሌክቸር አንድ ቀደም ብለን ማለት ነው ያንን መመልከት ትችላላችሁ ማለት ነው ዘን ወደ ሌላው ስንሄድ ምንድነው ጊቭን ዘ ኮንዲሽናል P implies Q conditionals in the malakat. We give a related conditional proposition malatno. Conditional related kazgara thamasa sa yehuana conditional proposition ochin nakachualan. Asnan dekh liye na berachu. Aon badis thau kalachu. Nagar gan university thamar ochi alachu gan. University asnan dekh kusle thamar achu kalal nahi malle malatno. Sila converse university na contrapositive malatno. ያን ነገር ስለምታውቁት ማለት ነው ከዛ q implies p ማለት ነው the converse of this one ማለት ነው converse ማለት ነው p እና q ን ማቀያየር ማለት ነው ለምሳሌ የዚህኛው converse ማለት ነው ይሄ ነው የተባለ ነው አይደለ ስለዚህ q ን በp ቦታ መተካት p ን ደግሞ በq ቦታ መተካት ማለት ነው ይሄ converse ተብሎ ይጠራል ልብ በሉ converse ማለት ልክ እንደዚህ ነው እሺ ሁለተኛውን እንመልከት negation of p implies negation of q ማለት ሳምን ማለት ነው የሚለው ነገር ስንመለከት inverse of this one ነው የሚባለው inverse of this one ተብላችሁ ከተጠየቃችሁ negation of p implies q ተብላችሁ ከተጠየቃችሁ ማለት ነው የምታረጉት ምንድነው ምንድነው የምታረጉት negation እዚህ ላይ መተካት ከፊት ለፊቱ እዚህ ላይ መታችሁ negation መተካት ነው ማለት ነው ስለዚህ ይሄኛውን የዚህኛውን inverse ፈልጉ ከተባላችሁ ምንድነው የምታረጉት ማለት ነው ምንድነው የምታረጉት negation ከፊት ለፊት ላይ መተካት ከኪው ላይ በፊት አንድ negation ከፊት በፊት ላይ negation መተካት ልክ እዚህ ላይ እንደምትመለከቱት ማለት ነው እሺ ሁለተኛ ሶስተኛውን ስንመለከት ምንድነው ይሄኛው ነበረ የዚህን contrapositive ፈልጉ ከተባላችሁ ደግሞ ምንድነው የምታረጉት መጀመሪያ ላይ ታቀያይሯቸዋላችሁ ፒን በኪው ቦታ ትተኩታላችሁ ኪውን ደግሞ በፒ ቦታ ትተኩታላችሁ ከዛ በኋላ ይሄን ካደረጋችሁ በኋላ ከፊት ለፊታቸው ላይ ምን ማድረግ negation ማድረግ ማለት ነው ዝላይ እንደምትመለከቱት ማለት ነው መጀመሪያ ላይ ማን እና ማን ይቀያየራሉ ፒናኪው ተቀያየሩ ከዛ negation መጣቀም ማለት ነው ኦኬ the conditional p implies q and its contrapositive ነው የሚለን እንግዲህ ከዚህ ቀደም ሰርተናል p implies q example ላይ ማለት ነው ከዚህ ቀደም example ሰርተናል አሁን ምነግራችሁ ከዚህ ሌክቸር በፊት ያለውን ሌክቸር ተመልከቱት ነው ምንለው ማለት ነው እና ኢትስ ኮንትራፖዚቲቭ ይሄኛውን እንግዲህ ስንመለከት ይሄ ዋናው ኮንዲሽናላችን ነው ይሄን ኮንትራፖዚቲቭ ስንሰራው ምንድነው የምናደርገው ብለን የተነጋገርነው ኮንትራፖዚቲቭ ማለት መጀመሪያ ላይ ኪውን እና ፒን እናቀያይራለን ከዛ በኋላ ኔጌሽን እንከታለን ለፊት ለፊታቸው ለእያንዳንዳቸው ብለን ያወራነው አይደል እዚህ ላይ ስናወራ የነበረው ማለት ነው
ከዛ ምን ይመጣልናል እዚህ ላይ negation of q implies negation of p ይመጣል ማለት ነው እዚህ ላይ እዚህ ላይ እንደምትመለከቱት ማለት ነው ከዛ ይሄንን ትሩዝ ቫልዩ ስንሰራ እኩል ነው የመጣሉን ከዚህ ቀደም ከዚህ ሌክቸር በፊት ያለውን ተመልከቱ ነው አሁን የሚያያን ያለ ነው ማለት ነው ዛሬ ኢኩቫለንት ነው የምንለው ማለት ነው ይሄና ይሄ ኢኩቫለንት ናቸው ማለት ነው ኦን ዘ አዘር ሃንድ ነው የሚለው ነገር ግን p implies q እና q implies p ይሄንንም ሰርተነዋል በትሩዝ ቴብል ማለት ነው ምንድናቸው they are different ናቸው የተለያዩ ናቸው ማለት ነው ይሄ ማለት ነው በኮንቨርስ እና ዋናው p implies q እና it is converse they are not the same ማለት ነው converse እና ኮንዲሽናሉ ተመሳሳይ አይደለም ማለት ነው እዚህ ላይ እንደምናየው ማለት ነው በተመሳሳይ ሁኔታ p implies q እና negation of p implies negation of q ማለት they are not the same ማለት ነው ያ ማለት እዚህ ላይ እንደምንመለከተው ኢንቨርሱም እንደዚህ ተመሳሳይ አይደለም ማለት ነው ያ ማለት ይሄኛው ኢንቨርስ ማለት ነው ይሄኛው ኢንቨርስ ነው ብለን ተነጋግረናል እኮ እዚህ ላይ ስለዚህ ኢንቨርሱና ዋና ኮንዲሽናሉም they are not equivalent ብለን እናወራለን ማለት ነው ይሄ ሲጻፍ ይሄ ማለት ነው አሁን ያወራ ነው ይሄው እንደገና በአዲስ እንዲገባ ማለት ነው ነገሩ ሲደጋግሙ ይገባናልና ማለት ነው ይሄም እንደዙ ኮንቨርስ ነው ኮንቨርሱ they are not the same ይሄኛው ደግሞ ኢንቨርስ ነው ኢንቨርሱ they are not the same ይሄኛውን ስንመለከት ደግሞ ይሄኛውን ከዚህ ቀደም አውርተናል p implies q እና negation of p or q ማለት they are equivalent በትሩ ስቴብል ሰርተናል ይሄንኛውንም ማወቅ አለብን ማለት ነው ሌላው ምንድነው given conditional statement ነው የሚለን ይሄንኛውንም ስናወራው ነበር አሁንም ድጋሚ ነው እዚህ ላይ አሁንም እናወራው ማለት ነው ነገር ግን ስለ converse እና ስለ contrapositive ብዙ ስለሚያምታቱን ለማወቅ ነው ይሄንን ድጋሚ ያመጣሁት ማለት ነው q implies p ማለት is the converse of this one ብለን ቀድም ጽፈናል ይሄኛውንም አውርተናል contrapositive ማለት ነው የሚለውን ነገር አውርተናል ከዛ እንደገና ደግሞ አሁን እዚህ ላይ converse እና contrapositiveን ስንመለከት ልዩነታቸው ምንድነው የሚለውን ነገር እንመለከታለን ማለት ነው in p implies q p is said to be hypothesis ተብሎ ይጠራል ወይንም sufficient condition for q ተብሎ ይጠራል ማለት ነው ያማት ነው p ከተሳካ q ይሆናል ማለት ነው ይማት ነው የp መሳካት ለዚህኛው ቅድመ ሁኔታ ነው ማለት ነው ለማን ለq ማለት ነው ኦኬ ይሄን ስንመለከት ምንድነው የሚመጣልን ይሄኛው ስንመለከተው in p implies q ማለት p is said to be hypothesis or sufficient condition for what q ማለት ነው ይሄ ማለት ነው p ከተሳካ q ይሳካል አይነት ማለት ነው ስለዚህ ይሄ p ምን ይባላል hypothesis ይባላል እቺ p ምን ትባላለች hypothesis የመጀመሪያው ማለት ነው ኦኬ ኪው ምን ይባላል ኮንክሉዥን ተብሎ ነው የሚጠራው እዚህ ላይ ኮንክሉዥን ተብለን እንገልጸዋለን ማለት ነው ኪው ምን ተብሎ ይጠራል ኪው ኢዝ ሴድ ቱ ቢ ኮንክሉዥን ተብሎ ይጠራል ማለት ነው ስለዚህ ኮንቨርስ ማለት የሚለውን ዲፊኒሽን እንጻ ዘ ሃይፖቴሲስ ኦፍ ኮንቨርስ ኢዝ ዘ ኮንክሉዥን ኦፍ ዘ ኮንዲሽናል ስቴትመንት ነው የምንለው ኮንቨርሱን እንመልከት ለምሳሌ ይሄ ምን ነበር ይሄ ሃይፖቴሲስ ነበር አይደል ያለው ይሄኛው ኮንክሉዥን ነው ያለው በኮንቨርስ ግዜ ምን ይመጣል ይሄ ሃይፖቴሲስ የነበረው ኮንክሉዥን ይሆናል ማለት ነው እዚህ ላይ እንደምንመለከተው ማለት ነው እዚህ ላይ እንደምንመለከተው ኪው ምንድነው ኮንክሉዥን ነበር እዚህ ላይ ሃይፖቴሲስ ሆነ ይሄኛው p ምንድነበረ ሃይፖቴሲስ ነበር ይሄው እዚህ ላይ ኮንክሉዥን ሆነ ማለት ነው ማቃየር ማለት ነው ምንም አዲስ ነገር የለውም ማለት ነው ኦኬ ኮንትራፖዚቲቭ የሚለውን ነገር ስንመለከት ደግሞ ዘ ሃይፖቴሲስ ኦፍ ኮንትራፖዚቲቭ ኢዝ ይለናል እንግዲህ ይሄንኛው እንመለከት ይሄኛው ማለት እቺን ነው የምንመለከተው የዘ ሃይፖቴሲስ ኦፍ ኮንትራፖዚቲቭ ማለት ይሄ አይደለ ይሄን እንመለከት ይሄ ማለት ነው ዘ ሃይፖቴሲስ ኦፍ ዘ ኮንትራፖዚቲቭ ኢዝ ዘ ኔጌሽን ኦፍ ዘ ኮንክሉዥን ኦፍ ዘ ኮንዲሽናል ስቴትመንት ማለት ይሄ ኮንዲሽናል ስቴትመንት የሚባለው ይሄ ነው እንግዲህ ኮንክሉዥን በዚህ ጊዜ ኮንክሉዥን የሚባለው ኪው ነው በዚህ ጊዜ ደግሞ እዚህ ላይ ሲመጣ ምን ሆነ የዚህ ላይ ኮንክሉዥን የነበረው እዚህ ይመጣና ኔጌሽን ሆነ ማለት ነው በሌላ አነጋገር ይሄ ማለት ነው የኮንትራፖዚቲቭ ሃይፖቴሲስ ማለት ነው ይሄ ሃይፖቴሲስ ነው የሚባለው ይሄኛው ደግሞ ኮንክሉዥን ነው የሚባለው ስለዚህ የዚህኛው ሃይፖቴሲስ ለኮንዲሽናል ስቴትመንታችን ኮንክሉዥን ነው ነገር ግን ኔጌሽን አለበት ማለት ነው ዘ ኔጌሽን ኦፍ ዘ ኮንክሉዥን ኦፍ ዘ ኮንዲሽናል ስቴትመንት ማለት ነው ስለዚህ ያንን ነው የሚነግረን ማለት ነው ምክንያቱም ይሄ እዚህ ላይ ኮንክሉዥን ነው
ነገር ግን እዚህ ላይ ኔጌሽን አይደለም ማለት ነው። እዚህ ላይ ግን ሃይፖቴሲስ ነው የመጣው እዚህ ላይ ማለት ነው። በተመሳሳይ ሁኔታ ደግሞ ይሄ ኮንክሉዥናችንን ስንመለከት ኔጌሽን ኦፍ ፒ አይደለም የሚለን ኔጌሽን ኦፍ ፒ ነው የሚለን። ኔጌሽን ኦፍ ፒ በዚህ ጊዜ ምንድነው? ኮንክሉዥን ነው። በዚህ ጊዜ ስነገር ግን ፒ ብቻ ምንድን ነበር? ሃይፖቴሲስ ነበር። ስለዚህ ይሄ ማለት ነው ዘ ኮንክሉዥን ኦፍ ዘ ኮንትራፖዚቲቭ ኢዝ ዋት ዘ ኔጌሽን ኦፍ ዘ ኔጌሽን ኦፍ ዘ ሃይፖቴሲስ ኦፍ ዘ ኮንዲሽናል ስቴትመንት ብለን እንጽፋለን ማለት ነው። ይሄ ማለት ነው አሁን እያወራን ያለነው ማለት ነው። ስለዚህ ዶንት ኮንፊውዝ ነው፣ ምንም ግራ መጋባት የለብንም ማለት ነው። ይሄን ያወራሁት ምንድነው ግራ እንዳንጋባ ነው ማለት ነው። ስለዚህ እስቲ አንድ ኤግዛምፕል እንመልከት። ኢፍ ቅድስት ሊቭ ኢን አዲስ አበባ ነው የሚለን። ቅድስት አዲስ አበባ የምትኖር ከሆነ ዘን ሺ ሊቭስ ኢን ኢትዮጵያ ነው የሚለን። ስለዚህ ኢትዮጵያ ውስጥ ነው የምትኖረው ነው የሚለን። ይሄ ኮንዲሽናል ስቴትመንታችን፣ ይሄ ኮንዲሽናል ስቴትመንት ነው የሚባለው ማለት ነው። ሌላው ኮንቨርሱን ስንሰራ ምንድን ነው የሚመጣው ስንል ይሄንና ይሄን ማቀያየር ነው ኮንቨርስ ብያለሁኝ። ኢፍ ሺ ሊቭስ ኢን ኢትዮጵያ፣ ኢፍ ቅድስት ማለት ነው። ኢፍ ቅድስት ሊቭስ ኢን ኢትዮጵያ፣ ይሄ ሺ የሚባለው ቅድስትን ስለሆነ እንግሊዘኛው ስለሆነ ማለት ነው። ይሄ ኢፍ ቅድስት ሊቭስ ኢን ኢትዮጵያ ዘን ሺ ሊቭስ ኢን አዲስ አበባ፣ ይሄ ኮንቨርሱ ነው። ኮንትራ ፖዚቲቭ ውሳ ምንድን ይሆናል የሚለውን ነገር ስንመለከት ምን እናደርጋለን? ኢፍ እንልና ኢፍ ቅድስት ዳዝ ኖት ሊቭ ኢን ኢትዮጵያ ነው የምንለው። እንግዲህ ይሄንን ኮንትራፖዚቲቭ ማለት መጀመሪያ ላይ ይሄ ኮንክሉዥን የነበረው ወደ ሃይፖቴሲስ ይመጣና ነገር ግን ኔጌሽን ይኖረዋል ብለን ያወራ ነውና ማለት ነው። እዚህ ላይ እንደየው ኢፍ ቅድስት ዳዝ ኖት ሊቭ ኢን ኢትዮጵያ ዘን ሺ ዳዝ ኖት ሊቭ ኢን አዲስ አበባ ነው የሚለን። ይሄንንም ማወቅ ትችላላችሁ ማለት ነው። ኢንቨርስ ውሳ ምንድን ነው የሚሆነው የሚለውን ነገር ስንመለከት ኢፍ ቅድስት ዳዝ ኖት ሊቭ ኢን አዲስ አበባ ዘን ሺ ዳዝ ኖት ሊቭ ኢን ኢትዮጵያ ማለት ነው። ቅድስት አዲስ አበባ ውስጥ የማትኖር ከሆነ እሷ ኢትዮጵያ ውስጥ አይደለም የምትኖረው ማለት ነው። እንግዲህ ይህንን ስለ ዩኒቨርስ ቀላል ስለሆነ ማየት ትችላላችሁ ማለት ነው። ኦኬ ኢፍ ኢት ኢዝ ሞርኒንግ ነው የሚለን ቢንስ እንመለከት ማለት ነው። ዘን ዘ ሰን ኢዝ ኢን ዘ ኢስት ነው የሚለን። እየነጋ ከሆነ ፀሐይዋ ያለችው በየት በኩል ነው? በምስራቅ በኩል ነው የሚለን። ኮንቨርሱን ስንሰራ ምንድን ነው የምናደርገው ብለናል። ይሄንና ይሄንን ማቀያየር ኮንዲሽናል ሃይፖቴሲስ ሆነና ኮንክሉዥን ማቀያየር ማለት ነው። ኢፍ ዘ ሰን ኢዝ ኢን ዘ ኢስት ነው ይሄ ኮንክሉዥን ነበረ፣ ወደ ሃይፖቴሲስ ያመጣ ነው። ዘን ኢት ኢዝ ሞርኒንግ ነው የምንለው። ኮንትራ ፖዚቲቭ ሳ ማለት ነው ስንል ምንድነው የምናደርገው? የእንትናችንን ለምሳሌ አሁን ይሄ ምንድን ነበረ? ይሄኛው ምንድን ነበር? ኮንትራ ፖዚቲቭ የሚባለው ነው ምንድነው? የዚህኛው ለምሳሌ ኢፍ ዘ ሰን ኢዝ ኖት if the sun is not in the east ነው የሚለን። ፀሐይዋ በምስራቅ በኩል ካልሆነች ማለት ነው እየነጋ አይደለም ነው የሚለን ማለት ነው። ይሄንም ኮንትራፖዚቲቭ ማለት ምን ማለት እንደሆነ ተነጋግረናል ማለት ነው። ኢንቨርስ ሳ ማለት ነው የሚለውን ነገር ስንመለከት ደግሞ ኢንቨርሱ ምንድነው የምናደርገው if it does not morning ነው የሚለን። ምክንያቱም ይሄን ኖርማል ምንድነው ምን ማድረግ ነው ኮንዲሽናል ስቴትመንታችንን ይሄን ኖት እዚህ ላይ ኖት መተካት ማለት ነው። ከኮንክሉዥኑና ሃይፖቴሲስ ላይ ኖት መተካት ነው ብለን ተነጋግረናል ማለት ነው። ሌላው ማወቅ የሚጠበቅብን ነገር ምንድነው? ፕሮፖርቲስ ኤንድ ሎስ ኦፍ ሎጂካል ኮኔክቲቭስ የሚለው እንመለከታለን ማለት ነው። የሎጂካል ኮኔክቲቮችን ፕሮፐርቲ እና ህጎችን እንመለከታለን ማለት ነው። የመጀመሪያው ምንድነው? አይደምፖተንት ሎስ የሚባል አለ። አይደምፖተንት ሎስ የሚለውን ስንመለከት ምንድነው? ፒ ኢዝ ኮንግረንት ቱ ኦር ኢኩቫለንት ቱ ፒ ኦር ፒ ማለት ነው። በዚህ ጊዜ አሁን ሁለት አንድ ኮኔክቲቭ ማለት ነው። ምክንያቱም ሁለቶቹም ተመሳሳይ ናቸው። ፒ ኦር ፒ ከተባን ፒ ነው የሚሆነው ማለት ነው። ይሄ አይደምፖተንት ሎስ ነው እንደዛ የሚለው ማለት ነው። እንደዚሁ ደግሞ በኤንድ ጊዜም ቢያያዝ ማለት ነው ፒ ኢዝ ኢኩቫለንት ቱ ፒ ኤንድ ፒ ማለት ነው። አንድ ፕሮፖዚሽን በኤንድ ቢያዝ እና በኦር ቢያዝ ራሱ ነው የሚሆነው ነው እያልን ያለ ነው ማለት ነው። ሁለተኛው ስንመለከት ምንድን ነው? ኮሚቴቲቭ ሎስ የሚባለው ማለት ነው። የቀየር ባህሪ ተብሎ የሚታወቀው ማለት ነው። የቀየር ማለት ኤን ስንመለከት ፒ ኤንድ ኪው ነበረ፣ በኋላ ላይ ምን ይመጣል? ኪው ኤንድ ፒ እንላለን ማለት ነው። ይህም ዛር ኢኩቫለንት እኩል ናቸው ማለት ነው። ቢን ስንመለከት በኦር ጊዜም እንደዚሁ ዛር ኢኩቫለንት አይደለ? ፒ ኦር ኪው እና ኪው ኦር ፒ ማለት ዛር ዘሴም ብለን እናወራለን ማለት ነው። ሶስተኛውን ስንመለከት ደግሞ ምንድን ነው? አሶሺየቲቭ ሎስ የሚባለው ማለት ነው። አሶሺየቲቭ ሎስ የሚባለውን ስንመለከት ምንድን ነው? ፒ ኤንድ አደረግንና
Q and R ተብሎ ልክ እንደዚህ ከተሰጠን ምን እናረጋለን? P እና Q ን ባንድ እንሰራለን። ከዛ በኋላ ምን እናረጋለን? R እናረጋለን ማለት ነው። ይሄ እንግዲህ associative property of addition ናም ነገር ያንስ ከዚህ ቀደም እናውቀው ማለት ነው። ታሽ ክላስ እናውቀው ነገር ስለሆነ ምንም ችግር የለብንም ማለት ነው። ቢም እንደዚሁ በተመሳሳይ ሁኔታ ተመሳሳይ ነው የሚሆነው ማለት ነው። ያ ማለት በአማርኛው እንደውም የተጣማጅ ባህሪ ነው የሚባለው ማለት ነው። የተጣማጅ ባህሪ ተብሎ የሚታወቀው ማለት ነው። ቢንስ እንደመለከት ፒ ኦር ከዛ ብራኬት ውስጥ አይኪው ኦር አር ተብሎ እንደስንባል ምን መጀመሪያ ላይ ማንን በብራኬት እንከታለን? ፒ ኦር ኪውን ተካለን ከዛ በኋላ አርን ከውጭ እናረጋለን ማለት ነው። ይሄም የተጣማጅ ባህሪ ተብሎ ነው የሚጠራው ማለት ነው። አራተኛው ስንመለከት ዲስትሪቢቲቭ ሎስ ነው የሚባለው። ዲስትሪቢቲቭ ሎ ማለት ነው የስርጭት ባህሪ ተብሎ የሚታወቀው ማለት ነው። የስርጭት ባህሪ ማለት ይሄን እንመለከት ፒ ኦር አደረግና ብራኬት ውስጥ ኪው ኤንድ አር ከተባለ ምን ማለት ነው? ልክ ይሄንኛውን ልክ የመደመር ባህሪን ስንመለከት የማባዛት ባህሪ ማለት ነው። የስርጭት ባህሪ ኦቨር አዲሽን ተብሎ ማለት በመደመር ላይ ማለት ነው። ይሄን ለምሳሌ አሁን ይሄንን ሲባዛ ብታረጉት ማለት ነው። ይሄን ሲባዛ አድርጉት ቢን ኦርን እንደ ሲባዛ ብታረጉት ይሄንን በዛ አባዙት ፒ ኦር ኪው ከዛ ብራኬት እንዘጋለን ኤንድ እንልና ዝላይ ማለት ነው። ከዛ በኋላ ምን እናረጋለን? ፒ ኦር አር ብለን ዝላይ እናረጋለን ማለት ነው። ይሄኛው በተመሳሳይ ሁኔታ ማለት ነው። በኤንድ ጊዜም ሲያል ይሄኛው እንደማባዛት ተጠቀሙትና ፒ ኤንድ ኪው እናረጋግና ብራኬት እንዘጋለን ኦር ለሁሉም እናረጋግና ከዛ እንደገና ማን እናረጋለን? ፒ ኤንድ አር እናረጋለን ዝላይ እንደምንመለከተው ማለት ነው። ሌላው አምስተኛው ህግ ምንድነው? ዲሞርጋንስ ሎው ተብሎ የሚታወቀው ማለት ነው። ዲሞርጋንስ ሎው ማለት ነው ስንል ኤንስ እንደመለከት ኔጌሽን ኦፍ አደረግንና በብራኬት ላይ ፒ ኤንድ ኪው ማለት ነው ስንል እያንዳንዶቹን እንገባና ኔጌሽን አድርገን ነገር ግን ኤንድ የነበረችው ወደ ኦር ትቀየራለች እዚህ ላይ እንደምትመለከቷል ማለት ነው። እዚህ ላይ እንደምትመለከቱት ኔጌሽን ኦፍ ፒ ኦር ኔጌሽን ኦፍ ኪው ማለት ከዚህ ጋራ እኩል ናቸው ዛሬ ኢኩቫለንት ማለት ነው። እሺ ቢንስ እንደመለከት እንደዚህ ደግሞ በኦር የተያያዘን እንደዚህ ኔጌሽን ብናደርገው ነው። ይሄም እንደዚህ ምንድነው የምናደርገው? ኔጌሽን ኦፍ ፒ ኤንድ እናረግና ኔጌሽን ኦፍ ኪው ነው የምናረገው። ይሄኛው ኦር የነበረው ወደ ኤንድ ይቀየራል ማለት ነው። ልክ እዚህ ላይ እንደምንመለከተው ማለት ነው። ስድስተኛው ምንድነው? ሎስ ኦፍ ኮንትራፖዚቲቭ ተብሎ የሚታወቀው ማለት ነው። ሎስ ኦፍ ኮንትራፖዚቲቭ ማለት ነው ፒ ኢምፕላይዝ ኪው ነበረ። ይሄ ከማን ጋር እኩል ይሆናል ነው ብለን ያወራ ነው ከዚህ ቀደም ስለ ኮንቨርስ፣ ስለ ኢንቨርስ፣ ስለ ኮንትራፖዚቲቭ ስለዋራ ማለት ነው። ይሄን ስንመለከት ምንድነው ወደ ኮንትራፖዚቲቭ የዚህን ኮንትራፖዚቲቭ ወደ ወተባን መጀመሪያ ላይ ምንድነው የምናደርገው ብለን የተነጋገርነው መጀመሪያ እርስ በርሳቸው ይቀያየራሉ ቦታ፣ ከዛ በኋላ ለእያንዳንዳቸው ኔጌሽን መስራት ነው ብለን ተነጋግረናል። ይሄው ይሄን ህጉ ልክ እንደዛ ነው የሚለው። ፒ ኢምፕላይስ ኪው ማለት ከማን ጋር እኩል ነው? ኔጌሽን ኦፍ ፒ ኢምፕላይስ ኔጌሽን ኦፍ ፒ ጋራ ተመሳሳይ ነው ማለት ነው። ሰባተኛውን ስንመለከት የመጨረሻው ማለት ነው ኮምፕሊመንት ሎው ተብሎ የሚታወቀው ማለት ነው። ኮምፕሊመንት ሎው ማለት ኔጌሽን ኦፍ ኦር ኮምፕሊመንት ኦፍ ብላችሁ ኔጌሽንን ኖት ብላችሁ ኮምፕሊመንት ብላችሁ መጥራት ትችላላችሁ፣ ችግር የለውም ማለት ነው። ኔጌሽን ኦፍ አደረግንና ብራኬት ውስጥ ኔጌሽን ኦፍ ፒ ከተባለ እዚህ ኳልስቱ ከፒ ጋር እኩል ነው ነው። ይሄ ማለት ነው በቀላሉ እንዲገባ ምን ማድረግ ነው? ኔጌሽን በኔጌሽን ይጣፋል ብላችሁ መሄድ ትችላላችሁ ማለት ነው። ስለዚህ ይሄንን በዚህ እንጨርሳለን ማለት ነው። ሀሳብ አስተያየቶቻችሁ አሁንም እንዳይለዩ ነው የምንለው። ላይክ፣ ሼር፣ ሰብስክራይብ እንደዙ አድርጉልን። ለዛሬ ይዘን ላይ ይበቃናል። እናመሰግናለን።